ካላችሁ ቦታ ከስልኮቻችሁ ይሁን ከታብሌት ባይብል ካላችሁ ከባይብልም ታወጣላችሁ ሁላችሁ ትዛዙ እስቲ ዕብራውያን ምዕራፍ 10 ከቁጥር 38 ከዚህ ቃል በኋላ ማይለወጥ አይኖርም ማይፈወስ አይኖርም የትም ቦታ ብትሆኑ የጌታ ክብር ያገኛችኋል ሁላችን ቦታ እናወጣለን የእግዚአብሔር ሰው ቦታውን ያነባል እኛም አንድ ላይ እንቀጥላለን ለጌታ ክብር ስፍራውን አንበባለው ጻድቅ ግን በእምነት ይኖራል ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም አንድ ድጋሚስቲ ጻድቅ ግን በእምነት ይኖራል ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም ባቱ ወደዚህ ያደርጉ አንድ እንጸልይ ሁሉ የምትችል ሁሉ የምታደርግ የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም ተባረከ ይሁን ታላቅነ ተባረከ ግዚያው ሁሉ ተቆጣጣ በዚህ ቦታ ላይ በርካታ ወንድና ሴት ባሪያዎች አሉ እኔም ባሪያ በፊት ጎንበስ ብያለሁ አባቴ እግዚአብሔር ሆይ የተማረ አለ ያልተማረ አለ የከተማ አለ የገጠር አለ እዚህ ብዙ ጉባኤ አለ እኔ ከማወራው አንተ ከምትለው ሐሳብ ጋር ይህ ጉባኤ እንዲገናኝ ለእያንዳንዱ ሰው በሚገባ ቋንቋ የሚያስረዳ መንፈስ ቅዱስ በዚህ ጉባኤ ላይ በኃይል ይለቀቀ ሰማይ በአንጻራችን ይከፈተ ሌላ የተኛው መንፈስ ይታሰር ለወንድሞች መልካም ይሁን ለእህቶች መልካም ይሁን ለሐዋርያቶች ለነቢያቶች ለፓስተሮች የቃሉ ሁለት የሰጠ ያ መንፈስ በኢየሱስ ዛሬ በኃይል ይሸፈነ ከቃሉ በኋላ ፈውስ ይሁን ቃል የሰሙ ቋጥሮ ይፈታ ጨለማ ይወገድ መሻገር ያልቻሉ ቦታ አሁን መሻገር ይሁን በሐኪም ቤት በፍርድ ቤት በአንዳንድ ምክንያት በኢትዮጵያ ከኢትዮጵያ ውጭ በማይመች ሁኔታ ውስጥ ያሉ ሰዎች በጌታ በኢየሱስ ከዚህ ቃል በኋላ እስከ ዛሬ ቦታ ያልያዘ የተኛ ወደ ሁሉ ቦታ ያልያዘ ይሁን ከቃሌ ጋር ይገናኘው ከሐሳቤ ጋር ይገናኘው ይህ ጉባኤ ከዚህ በኋላ ለአንተ ጸንቶ እንዲኖር አንተ አቅም ሆን ጊዜው ሁሉ ተቆጣጠር ከዚህ ቀን ጀምሮ በእነዚህ በወንድና በሴት ባሪያዎች ላይ የምጀምር አዲስ ምዕራፍ ስላለ ስምህ ይባረክ ይህን ጊዜ አሳልፈ ሰጠው ሁሉን ለክብር ይሆን በጌታ በኢየሱስ ስም አሜን አሜን ሆኗል ቀኝ ከፍ አድርግና ጻድቅ ብሎ ሲል በእምነት በህይወት ይኖራል ድገሙና ጻድቅ በእምነት በህይወት ይኖራል በብሉይ ኪዳን በርካታ መካኖች በርካታ በእድሜ አሮጊት የሆኑ ሴቶች ጭምር ልጅ ወልደዋል ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ድረስ ያንድ ያለ ወንድ ልጅ ወለደች ብቸኛ ሴት ማርያም ናት ከእሷ በፊት ከእሷ በኋላ ያለ ወንድ ልጅ አልተወለደ መልአኩ ገብርኤል መጣና ወንድ ልጅ ትወልጃለሽ ለመንግስቱ ፍጻሜ የለው የዳዊት ዙፋን እሰጠዋለሁ ብዙ ጉዳይ ስናገር ማርያም አየች እኔ ወንድ ስለማላውቅ ይህ ጉዳይ እንዴት ሊሆን ይችላል ብላ ጠየቀች አንዳንድ ጥያቄ እሷም አነሳች አንዳንድ ጥያቄ መልአኩ መለሰ ከአቅሟ በላይ ሲሆን እንደ ቃሌ ይሁን አለች ከባድ ወቅት ነው ያልተለመደ ለምሳሌ ባለፈው ተብሎ ሌላ ምሳሌ የለም አንቺ ሆይ እንደ እንትና ምሳሌ የለም ብቸኛ ሴት አሁን ባዶ የለም አሁን በእኛ ከተማ ለብዙ ሰዎች አባት አይታወቅም ባሉ አይታወቅም ያው ታረግዛለች ትወልዳለች አሁን ችግር የለም በዛ ጊዜ ግን ከባድ የሆነ ወቅት ነው
گن سمچنا بکاش اندک عالی یهون نانچ بگون یه کپاله بی متانا سیمون تسمیع نشارات زین برش آنچی یاگه نیشو یالاگه نیشو آمین تیالش تکبر کو تیالش ای بوده تکبر کو میتیو بوده ایدالدم ببیلا لبی لبی کورتو گلو بزیلی جی بکنیات بحازن لبیشو کورتا نگه بفیتش ای یسوس میتیو لیبا یبانا اگانی تال لبیت یبانا ومبده یبانا بفیتش یسکرا گنا بزیلی جی بکنیات آفریالش نالات وردتو نام کتلش تراسوای دلم نگیرم یه تک باس میشه نگیری حالا تو واره چالش لیوانا وام بدی نه کیفونو اگان تا لب ای خلوی بالا آنچی کومش فیتش ایست کلا تایالش این من آلی بی اینی آتا که بومان یه گابری ایلم سرتا اندکالی نه آلیچ سیمون بتو سن نگیرم نه اون دی اندزا کنه حسابن کیر کو ایدلم نارنچ به ایمنت آهم به میوه داد آهم به ماگینیا سانگا آهم به میان اون دی دلای یمتا یمتا سوی نسل سوی نسل باشه مگر آب کباد نه به تن کباد نه به من در به سفر مطمئن کنید سر سوی ور اگر خودی یا کنای ور یو یون تا دلش به کائن دانچی مرتسب علت وارش یه توارش یون نه یارش ریسکیو لگن یون دللا لگن یون لیبان یون وام بدنو یون یه آگانی تا لگانم یون گیتا صادق نوکاله سو چند فلگو یه بلو انگیل تکبیان که گیتا بله که گابریل بله یه مامنا یه لب لیمتا یه لب مکرر خلو اکبر لالو به امنت گیتا آقام یونی لینیا یس گیتا تیم بس سمتو کال سمتو گیتا سمتو نگروچن ایتو ودو حالا بپرسو اینی آلید دسته لیلا بودا سننه یال امنت زیابی هریم مازدست؟ زیامن. به زیابر مامان که جمع می‌آتو، لیتا باته این دست دار. ازی ولی تیجی که فرقی نه املاک زیابر وی. ایود دارم، آمن دارم. ایود دارم، آمن دارم. سوسون لیاس دست بزرگ دلیو نیچی دار. گن زیابر دست سیندلو که فر لگا چو، مامان تیجی مرا لاتو. یا آمن آچو که دخولو، ثانگی نیال لاتو. ولی تیجی که فرقی نی. این زاری نزیر سیم بیانو. یه کار که مالو کو بفید یا لاسه واچو نگر و دن چاچو یگه با. میرکو یم ملسان. تاریکاچو یکی یران. لی امتاد. سوماچو سلیاچو آلکساچو یا لگینیا چو نگر. زاری ماتا مامتی جمران لاتو. به ای یسوس نگر خود را کو تاگینیا که. لگی تا چه بچه باسی. به مسیح کنوسی رسید نه برکت است وقت یام منو آلو ورو حالا یالو آلو مانند انگار آنو آل کتلا آن دانه آمین بله میتی که بلو گودی آل یه گودی این دیت لیوری چیلا یه میاس بلو گودی مان زهترت مرا فسرا مسی نه اجازه بگیرید لگر ل ابراهام ابراهام ایزو به بیتی یالو یه الیزر ایوارد سوما این ازدیه این دشواره این دشواره بزرگ بلوز نگه بسافو سارا ادمیه دو ارجیتالج گوده که بادم از قبل دارم که گلبدی یه وقتی ورسان یه آنتن ایورسی
ስናገር አብርሃም ወዲያው አሜን ብሎ ተቀበለ በእምነት ሳራ ሳራ አርጅታለች እድሜው ሄዶ ደክማለች ይሄ ጉዳይ ሊሆን ይችላል አላለም ወዲያው አሜን ብሎ ተቀበለ ጽድቅ ሆኖ ተቆጠረለት ቃሉ ተፈጸመ ሳራ ልጅ ወለደች አሁን ደግሞ ከጊዜ በኋላ መጣና አሁንም አብርሃም ሰማይ እነዚያ ኬጣያን ፈረዛውያን አብሳውያን ዙሪያ ያለው ከተማዎች ሁሉ ለአንተ አሳልፌ ሰጥቻለሁ ትወርሳለህ ብሎ ስናገር እንዴት ይሁዳ ሊሆን ይችላል ምልክቱ ምንድነው አለ ትላንትና ጠንካራ አመን ዛሬ ወደ ኋላ ተመስመጣ ሞት ቢሆን በሳራ ማጸድ ትወልዳለች ብሎ ጌታ ሲናገር አመን ብሎ ተቀበለ ሳራ ወለደች አሁን ደግሞ መጣ ዙሪያ ያለው ከተማዎች ሁሉ ትወርሳለች ብሎ ሲናገር አብርሃም ይሄን አልተቀበለ ايه ምትሎት ምት ይፈሰማል ቃል ይፈሰማል ምልክት ነኝ ነው ያለው ملكيتي ده ابراهيم كقال بلا ملك تفلك ملك تفلك بدينا بانته ما قال بتاع يبقىم يا له ليلى من يسفلك اتامنني من اي اهو متلو بده كبات ما قلت لي كيف انا نزي كل اني انت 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 ايش ملكيتي انت لا يكون بروج سبسب ወፎቹ ሰብስብ ይታረድ እንደ ቅርጫ እናደርጋለን ግማሹ በአንድ ጎን እናስቀምጥ ግማሹ በአንድ እናስቀምጥ እኔና አንተ እጅ ለእጅ ተያይዘን በመሃል እናልፋለን መሃል ላይ ገባለሁ በዛ ጊዜ ያለው መሃል ላይ ምንድነው ሁለት ሰዎች እንዳይካካዱ ከተፈለገ በረው ይታረድና በዛ በኩል ግማሽ በለ በዚህ በኩል ግማሽ በለ ይቀመጣል ከዛ ሁለት ሰዎች ተያይዞ ያልፋል ምን ማለታችሁ ነው እኔ ይሄን ሐሳብ ቢቀይር እንደዚህ ቅርጫ ያድርገኝ ማለት ነው ከባድ መሐላ ነው በላ አንተ የለመድከው እኮ መሐላ ከሆነ ምን አገበኝ በሬ ሀምጣ ይታረድ ተያይዞ እናልፋለን ሌላ ምልክት ይነግራሃለሁ ዘሪህ አለው ዘሪህ የራሱ ባልሆነ ምድር ለአራት መቶ 20 ዓመት ባሪያ ሆኖ ይገዛል ለምን ምልክት እንዲሆን ነው በሬው ታረደ አብርሃምን አየ ጌታ በቃሉ ጸንቶ ቢቆምም አብርሃም ጸንቶ እንደማይቆም ስለሚያውቅ ከባድ የሆነ እንቅልፍ ጣለበት በአብርሃም ላይ አብርሃም ተኝቶ እያለ ጌታ በመሃል እኔ ካልና አጸናለሁ ካንተ ጋር አልተራደረም ነገ ማይቤት ወርቃለሁ ያ ማየት አልፈልግም በከባድ እንቅልፍ አብርሃም ተኝቶ እግዚአብሔር አለፈ እኔ ካልና አጸናለሁ እንደዚህ ብያስ ቢያቃለ እግዚአብሔር ሲናገር አብርሃም አሜን ብሎ ቢቀበል ኖሮ ይመስለኛል እስራኤል 420 ዓመት ከአራት ዓመት በላይ ከአራት ዓመት በላይ ባሪያ ሆኖ አይገዛ ነበር አራት ጀነሬሽን አይታገል ነበር ብዬ አስባለሁ በራሴ አሳብ ግን ምልክት ይፈልጋሉ ስላለው ብቻ ያንተ ዘር ሁሉ የራሱ ባልሆነ ሀገር ለአራት መቶ 20 ዓመት ባሪያ ሆኖ ይገዛል አሁን ለማወቅ ለዚህ ቃል ምልክት ይሆንልሃል አለው ስሙ የተባረከ ይሁን እግዚአብሔር አለፈ እንደ ቃሉ ጉዳይ ቀጠለ አብርሃም ትላንትና አመነ ሁለተኛ ማመን አቃተው ቃሉ ግን እንዲህ ይላል ጻድቅ በእምነት በሕይወት ይኖራል አሜን ሰው ይበረታል ሰው ይደክማል እዚህ ቦታ ላይ ብዙ አማኞች አላችሁ ግን ማመን ያቃተው ሰው አለ
ከዚህ በፊት ንብየ ጸልይ ያቃለው ነቢያቶች ይነሳሉ ጸልይ ያቃለው አፖስሎች ይነሳሉ ጸልይ ያቃለው ዛሬ ግን ይሆና ከዚህ ጉባኤ ውስጥ አማኝ ይነሳል አማኝ ይነሳል አማኝ ይነሳል ጌታን ማመን ይከብዳል እኛ ሰው እናምናለን ጓደኛ እናምናለን ቃሚ እናምናለን ሰካራሙ እናምናለን አሁን ከዚህ ከወጣችሁ በኋላ ማይቢ ከአዳማ የመጣ ሰው ካለ እዛ ቆማችሁ አዳማ የምለው ታክሲ ብታገኙ ለሹፌሩ ተቀብላችሁ እስቲ ያ መንጃ ፍቃድ ይጋቢ ነው ስለ የምር ሰው የለም ቃሚን ይያየ አንቺ ማለት ነው ግቢ እቺ ሞኬ እየሰማን እንገባለን ጫት በዚህ ይፋያል ያረገ ነው ሲልቡ መከራ ግን ቃሚው እናምናለን ህይወት የመሰለ ነገር ይሄደ መንጃ ፍቃድ አናይ ልምዱን አናይ አሁን ከዚህ ካምፖ ከወጣችሁ በኋላ አንዳንድ ሰዎች ትሄዳላችሁ ቁርጥ እንግዲህ እዛ ጋር አለ ስጋ ማን 1 ኪሎ 3 ኪሎ ስጋ ሲመጣ እስቲና ቅድሚያ ቀምሰ እስቲ ያው የምርሶ ይሄ ያ ባቴ ልጅ አይደለም ያመጣው ወንድምን አይደለም ዘንድሎ የሆነ ስጋ ቆራጭ 3 ኪሎ ብሎ ሲያመጣ ጸልዮ በባዶ ምግባ ሰዋል ግን አንድ ቀን ስጋ ቤት ገብተን እኔ ህይወቴ እንደበላሽ አልፈልግም ቅድሚያ ቅመስና የምርሶ የለም እንበላለን በእምነት ቁጭ ካላችሁበት ከዚህ ወንበር በላይ አስቸጋሪ በሆነ ህይወት ላይ ዛሬ ጌታን ማመን ከጀመራችሁ እንዲህ ይሆናል እስከ ዛሬ መግባት ያቃታችሁን ቦታ አሁን ትገባላችሁ እስከ ዛሬ እምቢ ያለው የትኛው ጉዳይ አሁን ያማረ ይሆናል ትላንትና ስራ ኖሮስ ገንዘብ ኖሮስ ጓደኛ ኖሮ አባት ኖሮ ዘመድ አይዞ ተብላችሁ ማመን ያቃታችሁ ሰዎች ስሙኝ ከነገ ሰኞ ጀምሮ በባዶ ትወጣለህ ከተማ ትወርሳለህ እግዚአብሔር ካንተ ጋር ይሆናል ዛሬ የምንጨምር አንድ ነገር አለ የእምነት ኃይል ይጨምራል አቅም ይጨምራል ጉልበት ይጨምራል ባዶ ወጥተህ ትወርሳለህ የሞተን አስቀምጣችሁ ማምለክ ከጀመራችሁ በጌታ ናችሁ መጥፎ አባት እየሰማችሁ ጌታ ይችላል ብላችሁ ከመጣችሁ በጌታ ናችሁ እዚያ ካሪ ይወጋኛል እዚያ አይ አይዞሽ ተፈወሻለሽ እኔ ለያትን ብት ነው አሁን እየሰማችሁ ነው 100% ኦክሲጅን እንጂ ሰውዬ የለ ስሙም እንዳይደለ አዎ ስሙ አይዞሽ አረ ለሞት አይዞሽ አይሞት ለሞት አፋፍ ጫፍ ለሆናችሁ ትንብት መናገር ከጀመራችሁ ነቢይ ነክ አፍላይ እኔ በዛ በኩል መጥቶ በርካታ ቁባይ ግዜ ባይናት እያየ የሞተ መጥቶ ተነሶ ሲዳይች ያለው ታሞ ይመጣ አይደለም በአንድ ቃል ታማችሁ ያላችሁ ሁላችሁ ስሙ በኢየሱስም ሰላማችሁ ይመለስ በስታ ሁሉ ይነሳ የእግዚአብሔር ክብር ያገኛችኋል ልጅን እስማኤልና አጋር አባራታለ አጋርና አባራት ልጅ እስማኤል ቢይት አብርሃም አጋርና እስማኤልን ወደ ምድረ በዳ ጫካ ሰደዋል ሊቆር ወዛ ለሶስት አመት ለአምስት አመት ለአስር አመት የሚሆን ቀለብ አስይዞ ሳይሆን እምነት አስይዞ ነው ያለው እምነት ከወጡ በኋላ አጋር ልጅ ሲሞት አላየም ብላ ምትወጣው ልጅን እዛ አስቀምጣ እሷ እዛ ሄዳ ትጮሃለች ታለቅሳለች
በጮህቷ ጌታ ተደሰተ። በአጋር ጩኸት ጌታን ደስ አላለው። አይዞሽ አላላት። ለምን? ትላንትና በግልጽ እስማኤልን ትወልጃለሽ፣ እስማኤልን አሳድጋለሁ፣ 12 ነገድ ከሱ ይወጣል፣ ጠንካራ ሰው አደርጋለሁ የሚባለው ትንቢት በግልጽ ሰብታለች። አጋር ቃል ያለው አይሞትም፣ ትንቢት ያለው አይሞትም። እዛት በቃል የለምታል ውሽ ትላንትና አመን ብለሽ አይሞትም ብዬሽ ዛሬ እዛ ላይ ስንሆን ነው የምታለቅሱ። እንደዚህ ሕፃኑ መናገር አይችልም። አብርሃም ግን አለማምዶታል። ምን እምነት ያለው እንዲህ ነው፣ እስማኤል ትበዛለህ፣ አትሞትም። ሰው ቢጮህ አቁማዳ ባዶ ቢሆንም ቦታ ምድር ባዳ ቢሆንም ቃል አለህ፣ አትሞትም። እግዚአብሔር የሰማው አልሞትም የሚለው የእስማኤል ጩኸት ሰማ። ለካ አብርሃም ለልጁ ያስረከበው ገንዘብ ሳይሆን ሕንፃ ሳይሆን ቤት ሳይሆን እምነት። አንተ ቃል ያለ ልጅ ነህ፣ ትንቢት አለ፣ ቃል አለ፣ ትበዛለህ፣ ትወልዳለህ። ጌታ ካንተ ጋር ይሆናል። ተራ ቦታ አንተ አትቀንም። ዛሬ ያለበትን ምድረ ባዳ አትየው፣ ባዶ አቁማዳ አትየው። እኔ ካንተ ጋር ነኝ ብሎ ትላንትና አለማምዶት እግዚአብሔር የሕፃኑን ጩኸት ሰማ። የአጋር አይኗ ተከፈተ፣ ምንጭ አየች። ስሙ የተባረከ ነው። አትሞትም፣ አትዋረድም። አንድ ሰው ባይኖርም አትሞትም። አንድ ሰው ቢታጣ አትሞትም። እስያለ ጉባኤ አልሞትም ይበልሳል። ትንቢት ያለው ሕዝብ ነው ይሄ፣ ቃል ያለው ሕዝብ ነው። ትላንትና ቢገባችሁም ባይገባችሁም፣ ለአንዳንዱ በለቅሶ ቤት፣ ለአንዳንዱ በሰርግ ቤት፣ ለአንዳንዱ በቸርች፣ ለአንዳንዱ ቤት ለቤት፣ ለአንዳንዱ አንተ ሳትኖ ስለ አንተ በሆነ ቦታ ላይ ጌታ ተናግረዋል። በዚህ በአዲሱ ዓመት እንዲህ ይሆናል። ከእግዚአብሔር የሰማው ያ ትንቢት በአንተ ህይወት ይፈጸማል። አሁን ሰሞኑን የመጣ ጉዳይ አንተን አያገኘም። እሳቸው አንተን አያገኘኝ ይበልሳንተ ሰሞኑን የመጣ ዕዳ፣ ሰሞኑን የመጣ ክስ፣ ሰሞኑን የመጣ ብቸኝነት፣ ሰሞኑን የመጣ ጉዳይ አንተን አያገኘም። እስኪ በዚህ ጉባኤ ውስጥ ቃል ያለው ሰው ካለ እጅ ያሳያል። ቃል ያለው ብር የለም እንጂ ዘመድ የለም እንጂ ጓደኛ የለም እንጂ እናት አባት የለም እንጂ ቃል አለ ሰው ካለ። እስኪ ቃል አለ፣ ትንቢት አለ፣ ቃል አለ። ስለዚህ እንዲህ ብዬ መናገር እፈልጋለሁ፣ ነገሮቻችሁ ከዚህ በኋላ አይቆይም፣ አይዘገየም። ነገሮቻችሁ ይፈጥናል። እግዚአብሔር ሰላም ያደርጋል። እስኪ ያዘው ሰላም ይወርሳል። ስለዚህ በውርደት ማግስት ክብር ተዘጋጅቶልሃል። በኪሳራ ማግስት ትርፍ ተዘጋጅቶልሃል። በበሽታ ማግስት ፈውስ ሆኖልሃል። እስያን ሰው እጅ ያወዛወዝን አገኘኝ ይበል። ሲ ድግምን አገኘ ይበልሳል። ይህ የእግዚአብሔር ቃል ነው። በፊታችሁ ያቆመ ጌታ ነው የምላችሁ። ዛሬ በሰፊው አገለግላችኋለሁ። ለሁሉ ያማረ ይሆናል። ግን ባላችሁ ቦታ ሆናችሁ የምስራች የሰማሁት ትንቢት ይፈጸማል። የምስራች የኔ ቀን መቼ ነው ያልከው ወሩ ደርሷል። የምስራች የሚገባችሁ ቦታ ሳይሆን የማይገባችሁ ቦታ ያስገባችኋል። የምስራች የፈራው አንተን አይወርስም። እስኪ አይወርሰን ይመስላል። ሃሌሉያ። ነቢይ ኤልሳ ገና ትንቢት ሲመጣ ነቢይ ኤልሳ በጉባኤ ውስጥ አልነበረም። ነቢይ ኢዩ መጀመሪያ ጊዜ ትንቢት ሲመጣ በጉባኤ ውስጥ አልነበረም። ገና ኤልሳ ሳይኖር በአንተ ቦታ ነቢዩን ዘንድ ሂድና ኢዩ የሚባለው እነሱ የሉም። አንዳንዴ በዚህ ጉባኤ ጸልያለሁ፣ እንትና ወንድሜ፣ እንትና አጎቴ፣ እንትና አክስቴ፣ እንትና ባለ፣ እንትና ምስ ሰምቼ አውቃለሁ። ዛሬ ደግሞ አንተ አራሲ በአካል መታሃል።
አንተ ሳትገኝ ስላንተ የመጣ ትምህርት የምፈጸምበት ዘመን ደርሷል አሁን ጊዜ ደርሷል አሁን እሺ ቆይ አንተ ጊዜ ደርሷል ይመልስ አንተ አንተ ሳትገኝ አንተ ሳትኖር አንተ ሳትጸልይ በአባቴ በኩል በእናቴ በኩል በወንድሞቼ በኩል በእህቴ በኩል በመስሪያ ቤት በኩል የመጣ ያመልካሙ ትምህርት የምፈጸምበት ዘመን ደርሷል ነካር ግን ሰሞኑ እዩ ይሾማል ሰሞኑ ኤልሳ ይነሳል እኔ እነሳለሁ እኔ እወጣለሁ በኢየሱስ ሆኖላችኋል እኔ ይሄ ነው የምሰማው ይሄ ነው የሰማው መጥፎ ዜና ሳይሆን ይልቁንስ አንተ ሳትገኝ ስለ አንተ የተወራ ያ ትንቢት የሚፈጸምበት ዘመን ደርሷል ወር ደርሷል እሺ ደርሷል በዘመን ጻድቅ በእምነት በሕይወት እግዚአብሔር ይቆበኛ አንተ ብቻ እመን አትዋረጅ ሃሌሉያ የማወራው አንድ ነገር አለ በእምነት መሻገር ይሆናል በእምነት መሻገር ይሆናል እስያኔ ጂንዲያርክስ ከዚህ በኋላ በዚህ አደገኛ አማኝ ሆኜ እነሳለሁ እኔ ዛሬ የማወራው አንድ ነገር አለ አሜን አትሉ አሜን አትሉ አሁን በቅርቡ እንዲህ ሊሆን ነው የሆነ ቤተክርስቲያን ወደ ቀብር ቦታ የሚሄዱ ሰዎችን አይታችሁ አታልፉን ከዚህ በኋላ አንድ ታቆማል ያለ እሺ አንድ አቁምልኝ ኢየሱስ ጌታ ነው ያውላችሁ አሁን ይነሳል አይነሳል እሱ አንተ አያገባም አንተ ስራ ነው የምትሰራው አንተ ልጅ ክራጅ ልንገራችሁ አይደል የሁላችን ካልተነሳስ ምን አገባ አንተ ኃይል የማን ነው አንተ ድርሻል ከተል ከዛሬ ማታ ጀምሮ እኔ አንድ ቃል አወጣለሁ ወደ ቤት ያደረ አባቴ ባንተ ይፈወሳል እናትሽ ባንቺ ትፈወሳለች እግዚአብሔር ካንተ ጋር ይሆናል ጸጋ ሁሌ ይሞከራል የጸጋ ባህሪ ነው ለሙከራ ጀምርሲ ከውጭ ከቤት ጀምርሲ ከዛሬ ማታ ጀምሮ አንተ ይያለ በእናቴ ቤት ሞት ናዘን አይሆንም በኢየሱስም አይሆንም ተባረኩልኝ ጻድቅ በእምነት በሕይወት ይኖራል ማንም በሰው አይኖርም ማንም በባል አይኖርም ማንም በሚስት አይኖርም ማንም በወንድም አይኖርም ማንም በጓደኛ አይኖርም ማንም በገንዘብ አይኖርም ማንም በቤት አይኖርም ጻድቅ ግን በምን ይኖራል በእምነት ከዛሬ ማታ ጀምሮ ፈሪ አትሆንም አንዳንድ ሰው ፈሪ ይሆናል ቀን ይፈራል ማታ ይፈራል የዛሬን በእንክረ ከፍሎ ቀጣይ ይፈራል እኔ ግን የማውቀው አንድ ነገር አለ ጻድቅ እንደ አንበሳ ያለ ፍርሃት ያለ ስጋት ይኖራል ጌታ ይባረክ ረሃብ ተነሳ መከራ ተነሳ ከባድ ጉዳይ ሆነ አብርሃም ከተማውን ቀይሮ ሌላ ቦታ ላይ ተነሳ ሲሄድ ከሳራ ጋር ነው የወጣው ሳራ እንዴት ወደ ግብጽ እንውረድ አብርሃምን ወደ ግብጽ ያመጣ ድምፁ ሳይሆን ረሃብ ነው ጌታ የትልት ወደ ግብጽ ውረድ አላለው ረሃብ አየና አይ ወደ ግብጽ መሄድ አለብን አያት ቆንጆ ናት ፋሮን የሚባል አደገኛ ጨከኝ ሰው አለ አንቺ ቆንጆ ነሽ መቼም እኔ የእሱ ምስት ነው የምትይ ከሆነ ይገሉኛል ይሞታለሁ ስለዚህ ወንድሜ ነው ማለት አለብሽ በዛ ሰዓት ተስማሙ ሁለቱ የአብርሃም ስጋት ምንድን ነው ይገሉኛል ፈርቻለሁ አንዴ አብርሃም አንዴ ከከራ ይሆናል
አንዴ ይደክማል አንዴ ያምናል አንዴ ይወርዳል ገና ወደ ግብጽ ሀገር ሲወር አብርሃም ልጅ የለም ገና ጌታ በግልጽ ተናግሯል ሳትወልድ አትሞትም ብሏል ቃል ያለው ሰው ነው በራብ አትሞትም ብሏል ቃል ያለው ሰው ነው ايه قال يا لوسو دي ارابسي هاي يموت عنده بالي نو انداتي وندي مي نو بي امين لا عندي كان مسا لا عندي كان ارا لا عندي غزي بيت كراي لا عندي سامن لهونه ايدا لهونه جنزر متفرو عند ምትዋቹ ሰዎች አለ አብርሃም ነብይ ነው አብርሃም አገልጋይ ነው አብርሃም የጌታ ሰው ነው በሌላ ቦታ ሲናይ ነብይ ነው እና ስለምን ነብይ ለሆድ አይፈራ ግን አብርሃም ፈርቷል ነብይ ለቁርስ አይፈራ አብርሃም ፈርቷል ነብይ የተባለ ነብይ በእንትና እጅ ይሞታል መፍራት የለበትም ግን እሱ ፈርቷል ኢየሱስ ጌታ ነው ወንድም እህት በብሎ ሐሳብ ተስማሙ አብርሃም ቆሞ እያለ ከአብርሃም እጅ ሳራ ወጣለች ሶ ወፍ እንደሚይዝ በአብርሃም እጅ ላይ በፋራኦን እጅ ላይ ገብታለች እቺ ሴት ጌታ መልካም ከአብርሃም እጅ ወጣለች ወደ ጨካኝ ሰዎች ገብታለች ከእጁ ሊያድናት የሚችል ማንም ሰው የለም ጌታ ይባረክ በአንደኛ ጴጥሮስ ምዕራፍ 3 ላይ ሲናይ በቤተ መንግስት ውስጥ የሳራ ውሎ እንዴት ነበር የሚለው ሐሳብ ከመጣው ጴጥሮስ አስቀምጧል በዚህ በአስጨናቂ ሰዎች እጅ ላይ ገብታ ወይኔ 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 ይያለች አይደለም ጸንታ ቆማለች አብርሃም ትቶኛል ሶዮ ጨካኝ ነው ግንቡ ከባድ ነው ቦዲጋርዶች አሉ ዙሪያ ሁሉ አስቸጋሪ ነው የሚያድነኝ ማንም ባይኖርም በየት በኩል እንደሚያድነኝ ባላቅም እኔ ግን የማውቀው አንድ ነገር አለ እግዚአብሔር ተናግሮኛል ከቃል ክዳኔ ባል ከአብርሃም ልጅ ወልዳለሁ እንጂ ይሄ ያልተገረዘ ከኔ ጋር አይተኛም አቤት እምነት ይሄ ያልተገረዘ ከኔ ጋር አይተኛም ማታ መጣና እግዚአብሔር ያለው እንዲህ ነው እቺ ሴት የነቢ ምስት ናትና በሷ ላይ እጅ እንዳታነሳ ነገር ያለው ብሎ ስናገር ያለው እንዲህ ነው እኔ ምን አረኩ እነሱ ራሳቸው ናቸው አንደ ወንድም አንደ እህት ያሉ እነሱ ናቸው ብሎ ስናገር ወሬ አታብዛ ወሬ አታብዛ ሁለት እጅ ከፈርጋ ነሲ የምስራች እግዚአብሔር በዚህ ወር ውስጥ ጥላቶችን ይጥላል። እግዚአብሔር በዚህ ወር ውስጥ ጥላቶችን ያስተነቅቃል። ጥላቶችን ያስተነቅቃል። ከእጆቻችሁ የወጣ መልካም ነገር ሁሉ ወደ እጅ ይመለሳል። እሺ የሚወደው በዚህ የኔ ነገር በጌታ በኢየሱስ ከእጄ አይወጣም።
የምትወደው ያንተ ነገር አሁን ባለው ነገር ለአንዳንዱ ስራ ከእጅ የወጣ ነው ገንዘብ ከእጅ ወጣ ነው እዳ በጣም በዝቶብሃል ትዳሪ ሊበተን ነው ልጆች በብስታት ሊሞቱ ነው በጭንቅ ያለው አንድ ሰው አለ ዛሬ የምስራች እርግጠኛ ሆኜ ነው የምናገረው በነገና በዛሬ ማታ መካከል እግዚአብሔር ጣልቃ ይገባል እግዚአብሔር ጣልቃ ይገባል እስቲ ቀኝ ከፈርግና እግዚአብሔር ጣልቃ ይገባል ቃይ ይገባ አሁን አሁን አምሰልላችሁ አሁን አሳያችኋለሁ በትዳር በስራ በፋይናንስ በራዕይ በቸርች በአንዳንድ ምክንያት ነገሮቻችሁ ሁሉ ከእጅ ወጣ ጫፍ ላይ ያለው አንድ ሰው አለ ጌታ እንዴት እንደሚጎበኝም እኔ አላቅም እንዴት እንደሚያስበኝ አላቅም ነገሩ ከባድ ነው ዙሪያው አስቸጋሪ ነው ሰውየው ሀያል ነው ሰውየው ታባቂ ነው ጉዴፍ በላይ የሚል አንድ ሰው አለ እኔ ግን የማውቀው አንድ ነገር አለ እርግጠኛ ሆኜ ነው የምናገረው ትንቢት ሰምተው የማያምኑ ሰዎች አሉ ጨካኝ ሰዎች አሉ እግዚአብሔር እነዚያን ጨካኝ ሰዎችን ዛሬ ማታ ያስጠነቀቃል ዛሬ ማታ ያስጠነቀቃል አብርሃም ከአቅም በላይ ሲሆን ነው የሚወዳት ባለቤቱ በቃ እሷ ይተናል ብሎ አሳልፎ የሰጣት ግን እግዚአብሔር መጣና ከዛ በፊትም ከዛ በኋላ ይህ ሰው ትንቢት አያውቅም ቃል አይሰማም ግን መጣና አንድ ነገር አደርጋለሁ ብትል ዋ ያለው እኔ የእግዚአብሔር እጅ በዚህ ጉባኤ ላይ እንዳለ ለምልክት ከዚህ ሶስት ሰው ከዛ አራት ሰው ጸልይ እተዋለሁ ግን አሁን የምሆነው ቃል እንኳን ለአንተ አይደለም አሜሪካ ላለ ሰው ይሆናል አይ ተወሱ እስቲ ጨካኙ የኔ ነገር አይበላ መሰለ ጨካኙ የኔ ነገር አይበላ አሜን አያገኝ አያገኝሽ አያገኛችሁ እኔ ክብር ይሰማኛል ዛሬ በማገለግለው በጌታ ፍቶ እየናገረው በደም ስሙኝ በዛሬ ቀን ይሄ ቃል የሰማችሁ ሰዎች ሁላችሁ ስልጣን ያለው አፍ ያለው ዘመድ ያለው ጓደኛ ያለው መናገር የምችል የተኛው ቀጣፋ ቢነሳ አንድ ጉዳይ እናገራለሁ እግዚአብሔር ቀድሟል አሜን እግዚአብሔር ቀድሟል አሜን እግዚአብሔር ቀድሟል አሜን ቤት በኩል ይሁን እንዴት አልቆ ይሁን ማንን ያስነሳ ማንን ያምጣ ሆኖ በማይታወቅ ድንቅና ታምራት እኔ እንደ ነቢ እናገራለሁ እግዚአብሔር ይጎበኛቸዋል እንደ ነቢ አንድ ቃል አውጣለሁ እግዚአብሔር ያሳርፋቸዋል አሜን ጌታ መልካም ነው ይህን ያዙልኝ ይህን ጊዜ ያዙልኝ ከትንሽ ቀን በኋላ ድጋሜ አገኛቸዋለሁ ሳገኛችሁ ግን በክሳራ አላገኘም ከበስታ ጋር አላገኘም አሜን በሐዘን አላገኘሽም አሜን በልቅሶ አላገኘሽም አሜን ምርኮ ተመልሶ ነው ማገኛችሁ አሜን ድጋሜ ትመጣላችሁ እዚህ ቤት እንደ ዛሬ እያዘናችሁ ሳይሆን ደስ ብሏችሁ ነጭ ልብስ ለብሳችሁ አሜን ትመጣላችሁ አሜን በርግጥ እግዚአብሔር ይጎበኛል እሺ በርግጥ እግዚአብሔር ይጎበኛል የፈለገ ይጣ እንጂ አብርሃም ከሳራ እንጂ ሳራ ከአብርሃም እንጂ ሳራ ከአብርሃም አትወልድም አሜን የፈለገ ይጣ እንጂ እሺ የፈለገ ይጣ በዚ ዛሬ ማታ እግዚአብሔር ዛሬ ማታ እግዚአብሔር አብርሃምን ያስተነግረዋል ሳራ እንዴ አለች አብርሃም ብትወኝ በቅቡ ያሉ ጋርዶች መንግስት የሱ ቢሆን ስልጣን የሱ ቢሆን እኔ የሰማው አንድ ትንቢት አለ ከቃል ኪዳኔ ባለ ከአብርሃም እንጂ ይሄ ያልተገረዘ በፍጹም ከኔ ጋር አይተኛም አይተኛም
እሺ አይተኛም በሳንደ እናንተ የእግዚአብሔር ሰዎች በመድረ ባታ ይያላችሁ እግዚአብሔር የተናገረው ያ መልካም ትምህርት ይፈጸማል እንጂ አሁን ሰሞኑ ፌስቡክ ያመጣው ዩቲዩብ ያመጣው ወንድሞች ያመጣው ጓደኛ ያመጣው ከውጭ የተነሳ ከውስጥ የተነሳ አሁን የሰማው ጉዳይ እሱ አይወርስም ሐኪሞች ያሉ አይወርስም ዶክተር ያለ አይወርስም ፌስቡክ ያለ አይወርስም ኪስ ያለ አይወርስም ማን እንዴት ሆኖ እኔ በዚህ ገብተ በዚህ ውጣ ጌታ አላለኝ ግየማው አንድ ነገር አለ በዚህ ወር ጌታ ይጎበኛቸዋል በዚህ ሳምንት ይጎበኛቸዋል አሜን እሺ አንተ ጌታ ይጎበኛል ቃል ያለ ሰው ሲጂ ያሳየኛል አንተ ራስህ የሆነ ጉባኤ ገብተህ ባሰማ በእናቴ በኩል ስለኔ እኮ ዘሞት ይምጣል ይሁን አይሁን እኔ አላውቅም ብቻ ስመን ቀርቶ ለአንድ ነቢይ ቃል ያለ ሰው ሲጂ ያሳየኛል ትንቢት ያለው ቃል ያለው ገንዘብ ሳይኖር ዘመድ ሳይኖር ሰው ማንን ሳይኖር ትልቅ ራእይ ያለ ሰው ሲጂ ያሳየኛል ከፍ አድርገው ስለዚህ እንዲህ ይሆናል ሰሞኑ የሆነ ጉዳይ እየቸኮለ ከሆነ ወደ ክብሪል ያስገባ ነው ወደ ዋና ቦታ ሊያደርስ ነው አሜን ሊያዋርድ አይደለም ሊያደርስ ነው አሜን እስቲ አሜን ሰሞኑ ጉዳይ በኃይል ተነስቶብኝ ከሆነ በቃ ሊያደርስ ነው አሜን በቃ ሊፈጸም ነው አሜን በቃ ሆኖ ታገኛለህ አሜን እኔ ይሄ ነው ማለት ያው በጌታ ፊት ይሄ መቼም አዶን ዝም ብሎ አይደለም የሚሆነው የነገሮቻችሁ ፍጻሜ ሊሆን ለአንዳንዱ አንድ ሳምንት ለአንዳንዱ 15 ቀን አሜን ለአንዳንዱ አንድ ወር አሜን ለአንዳንዱ 3 ቀን አሜን ለካ ለዚህ ነው እኔ መቻወኩ ስለዚህ በውርደቱ ማግስት የእግዚአብሔር ክብር በኢየሱስ ስም ተዘጋጅቶልሃል አሜን እግዚአብሔር ካንተ ጋር ይሆናል አሜን ተባረኩልኝ አቤት እኔ በጌታ መንፈስ አያለሁ በርካታ ሰዎች ልብሳቸውን ቀይሮ ቆሞ ያየው ነኝ አሜን ለምስጋና ቆሞ ያየው ነኝ አሜን ለምስክርት ያየው ነኝ አሜን እከን ያዝልኝ ላንተ ሆኖልሃል አሜን እሺ እንደማህተም እንዲያርግ ሲጅል ከዛሬ ጀምሮ ተጨማሪ ነቢይ ተጨማሪ ሐዋርያ ሳያስፈልግ በጌታ በኢየሱስ ስም ያየሰማው ነገር ቦታ ይዞ አልቆ አሜን ከትንሽ ሳምንት በኋላ በዛ በኩል ይህ የዳዊት ምርኮ ነው አሜን ይህ የዳዊት ምርኮ ነው አሜን አንተ ሲምን አስገባና ይህ የኔ ምርኮ ነው በዚህ ይህ የኔ ምርኮ ነው ጌታ ከኛ ጋር ነው እሰይ አሹብር ዘያድ ጻድቅ በእምነት በህይወት ይኖራ አንተ ዛሬ ዝም ብለህ ስማኝ ለአንዳንዱ ከነገ ሳይጆ ጀምሮ ሃርድ ኮፒ ወደ እጅ ይገባል አሜን ሃሌሉያ ያውላችሁ ለምሳሌ ማለት ልጅ ያጣ ሰው ካለ ጌታ ትወልዳለህ ትወልጃለሽ ብሎ ሲናገር ነው እጅ ስራ ስታመጪ አይደለም እ ላንተ ነው ገና ጌታ ይባረክ የዛሬ አመት ብሎ ነበር ልጅ ይዤ መጣሁ አንተን አሁን ያየው እኔ አምና አይቻለሁ ዛሬ መናገር ፈልጋለሁ አንተ ዛሬ እዚህ አለ እኔ ቀጣይ ወራ አይቻለሁ ቀጣይ አመት አይቻለሁ በጌታ በኢየሱስ ከፊታችሁ ክሳራ የለም አሜን ከፊታችሁ ሞት የለም አሜን ከፊታችሁ ሀዘን የለም አሜን የፈለገ ይሁን የፈራው አንተን አይወርስም አሜን እሺ ጉባኤ አይወርሰኝ ይበል ሰንደ አይወርሰኝ ትንቢቱ ይፈጸማል ቃሉ ይፈጸማል አሜን እሱ ቢዚ ታያቸዋል ምን ይላል የልዩነት አመት እኔ አይታየ የምን አመት ይላል የልዩነት አመት 2014 አመቱ የምን የልዩነት አመት አሜን ስለዚህ ከዛሬ ጀምሮ ለማንም መላገጫ አትሆኑ
ለማንም መለማመጃ አትሁኝ እግዚአብሔር ካንተ ጋር እንዳለ አህዛቦች መሰክራለሁ አሜን አሁን ሰሞኑ የመጣው ነገር አያገኛችሁ እኔ ሚገርመኝ ነው አዋሪያ ጳውሎስ 14 መዝጋብ ዕብራውያን ኢየሱስ ሆይ የጻፈሰው አንድ ጊዜ በሕይወቱ ፈሪሳውያን ቢመጡ ሳዱቃውያን ቢመጡ ለማንም አይፈራም ቀና ብሎ እኔ የወንጌል ሰባኪ ነኝ ይላል የመጡ ሰዎች እነማን እንደሆኑ እያወቀ ግን እኔ ብሎ ይናገራል በዚህ በአስቸጋሪ መልአክ ውስጥ አስቸጋሪ ወንበር ላይ ሆኖ እሱ ለደፋሪ እንዲሆን ያደረገው ምንድነው ብትሉ ላካ ባለፈው እዛ ደማስቆ ያለ ትምህርት ተናግሯል ጌታ ቃል ገብቷል ሳውል ስመኝ ለይሁዳም ለአይሁድም ለእስራኤልም ለነገስታትም ጭምር ይህም ብቻ አይደለም በሮም ንጉሥ በቄሳር ፊት ትቆምልኛለህ ትቆማለህ ላከ እኔ ሰማሶ ጌታ እዛ ማደው ነው እኛም ማደው መደረሻ በሮም መንግስት በቄሳር ፊት ትቆማለህ ወንጌል ታገለግላለህ ለጴጤ ብቻ አይደለም ለአይሁድም ለአይዛብ ተሰብካለህ አንተ የአንድ ቀበሌ የአንድ ወረዳ የአንድ አገር ሳይሆን ኢንተርናሽናል ነብይ ነህ ሐዋርያ ነህ ታገለግላለህ ላከ እኔ የሰማሶ የፈለገ አውራቅስን ባለው የፈለገ ማዕበል ቢነሳ ነፋስ ቢነሳ ዱላ ቢነሳ ሰው ቢነሳ ማንንም ቢመጣ እቅድ ያለው ሰው ትምህርት ያለው ሰው ሊያስቆሙ የመጡ ግለሰብ ቢነሳ መንግስት ቢነሳ አባተ ክርስቲያን ቢነሳ ሰው ሁሉ ቢነሳ ትምህርት ያለው ሰው በዚህ ዋ በዚህ ማዕበል በዚህ ወለ በእነዚህ ምክንያት የፈለገ ነፋስ ይነሳ ማዕበል ይነሳ የፈለገ እስር በሉ የፈለገ ዱላ በሉ የፈለገ አንድነት በሉ እኔ የማውቀው አንድ ነገር አለ እርግጠኛ ነኝ ባለፈው ደማስቆ ወጄ እያለሁ ተናግሮኛል በቄሳር ፊት ተቆማነ ብሎኛል ወደ ቄሳር ፊት የፈለገ ጉዳይ ቢሆን በርግጥ መርከቡ ሊሰበር ይችላል እኔ ግን በቄሳር ፊት መቆም ከኛ ውስጥ የአንድ ሰው ጸጉር እንኳን አይነቀልም በተፈጠረ አትረበሽ እንደተናገረ እንደሚያደርግ እኔ እግዚአብሔር አምናለሁ እንደተናገረ እንደዛው እንደሚያደርግ እኔ እግዚአብሔር አምናለሁ እንደተናገረኝ ብሎስ እንደዛው እንደሚሆን እግዚአብሔር አምናለሁ አሜን እንደተናገረ እንደዛ እንደሚሆን እኔ እግዚአብሔር አምናለሁ ስለዚህ ስሙኝ ሰሞኑ የተነሳ ማዕበል አገኛቸው ነፋስ አገኛቸው በሽታ አገኛቸው ክብ አገኛቸው የሰዎች ጉዳይ አገኛቸው እስያሳ አገኘ ይበርሳል የመጨረሻ ትንቢት ሆኖ ታገኛለህ አሜን የመጨረሻ ትንቢት አልቆ ታገኛለሽ አሜን የመጨረሻ ትንቢት እንደ ድንገት ወርሳላችሁ አሜን እጅግ ከፈርግና ከዚህ በኋላ ህይወቴ እንደባለፈው አይቀጥልም ህይወቴ እንደባለፈው አይቀጥልም እሻን እንደርግዛነ አው ሞት ሞት ይሰጣችኋል እኔ ሞት አይታይ ክብር ክብር ይሰጠኛል አሜን ሰላም ሰላም ይሰማኛል አሜን በጌታ ፍቅር እናገራለሁ ነገሮቻችሁ ሁሉ ቦታ ይይዛል አሜን ታሪካችሁ ተቀየረ አሜን እኔ
በዚህ ጉባኤ ውስጥ ጌታ በጌታ መንፈስ አለ አሳልፈኝ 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 እያሉ አስቸከረ የሆነ ምራፍ ያለፉ ሰዎች እኛ ያለው አሜን ጸካይ ብርቱ አቀረ ሰዎች እያየው ነኝ አሜን ሃሌሉያ አይ ወርሲፕ አሜን አያገኝ አሜን ማለፍ ይሆና አሜን ጻድቅ ግን ጻድቅ በእምነት በእምነት በህይወት ይኖራ በደም ላሳጠም አይዞ ዝም ብለህ ቁም ቦታ እንዳትለቅ ምንም አይፈጠርም ምንም አይፈጠርም ትላንትና ማታ በቤታችሁ ነበራችሁ አይደለ እራት በላችሁ አይደለ ከዛ ስትተኙ ማታ ኦሶ ምን አባቴ አሁን ግዲ መሽ አልጋ ላይ የወጣው ነው ይሄ ምሽት ካነጋ በዚህ ጨለማ ቢቀጥል ያለሰው አለ ማንም ጧት ቸርቸታለሁ ብላችሁ እንደምነጋ አምናችሁ ተኛችሁ ከዛ ያ ጨለማ አለፈ አይደለም አሁን ነጋ አይደለም እዚህ መጣችሁ አይደለም እንዴ ይሆና ዛሬ ያለበት ጨለማ የሆነ ህይወት ምንም ሳትሆን ምንም ሳይበላሽ እንዴት ይሁን ምን ሆኖ ይሁን ማን ያሻግር ሳታከ እግዚአብሔር ያሻግራቸዋል አሜን እግዚአብሔር ያሻግራቸዋል አሜን ሳትረበሽ ሶል ረበሽ ይችላል ስላንተ ሶል ጨነቅ ይችላል ስላንተ አባት እናት ወንድም ጓደኛ ባል ሚስት አረ ኢየሱስ ወደ ምንም እንዳልተፈጠረ እኔ እንሰጥ ይችላል ምንም አትወኝም እግዚአብሔር ቀድሞአል ዛሬ ማታ አብ ወልድ መንፈስ ቅዱስ ቀድሞአል አሜን እግዚአብሔር ቀድሞአል አሜን እግዚአብሔር ቀድሞአል አሜን ነገ አዲስ ቀን አዲስ ወሬ አዲስ ዜና አዲስ ፖስት አዲስ ሰላም ይሆንላችኋል አሜን እሰና አዲስ ወሰደ አዲስ እኔ እና ማየው አዲስ አመት አዲስ ሰላም አሜን አዲስ ጉዞ አሜን አዲስ ራይ አሜን አዲስ ቢዝነስ አሜን አዲስ ስራ አሜን አዲስ ኑሮ አሜን አዲስ ተስፋ አሜን እግዚአብሔር ያደርግላችኋል አሜን ዊሽ ይሆነ ሆኖ አልቆ በክብር ቆማችሁ የምስጋና ጊዜ ቀርቦ ነው ማለት እግዚአብሔር ከኛ ጋር ነው ጌታ ከኛ ጋር ነው እሰይ ቁጭ ብላችሁ ቆይ ይሄ ሰውዬ ኮላ በኩል ማናል እነዚያ በሰረጋላችሁ እነዚያ በፈረሳችሁ ይመካሉ አሜን እኛ ግን በእግዚአብሔር እንመካለን እነዚያ በሰረጋላችሁ ይመካሉ በፈረሳችሁ ይመካሉ እኔ ግን በእግዚአብሔር እመካለሁ ሃሌሉያ አይገባም በቃ ያለ ፍርሃት ሰኞ አያስጨንቅም ማክሰኞ አያስጨንቅም ኦሮብ አያስጨንቅም ሐሙስ አያስጨንቅም ሂዳር አያስጨንቅም ታህሳስ አያስጨንቅም ፌስቡክ አያስጨንቅም የሰዎች ምድር አያስጨንቅም እግዚአብሔር ቀድሞአል እግዚአብሔር ቀድሞአል እግዚአብሔር ቀድሞአል የነቢያቶች ሁሉ አባት የሆነው ነቢ ሙሴ እንደምታውቁ ነው ንግግሩ እንደኔ ምላሱ እንደኔ ይመቸኛል ከግማሽ ሚሊዮን በላይ የሆነ ህዝብ እግዚአብሔር ይሄን ሁሉ ህዝብ ይዘ ውጣ ብሎ ሲናገር ቃል ያለ ትንቢት አለ ጉዳይ ከባድ ነው ግን እስቲ ለማንኛውም ተብሎ እነዚያ 12 ከተማ አይታችሁ ነው ደርሳችሁ ነው ተብሎ የወጡ ሰዎች ሄዱ አዩ ኧረ ቁመታቸው ሲያስፈራ ቁመታቸው ንግግራቸው አከሄዳቸው በእጃቸው ያለው ጉዳይ የማይሞከር ነገር ነው እኛ በእነሱ ፊት እንዳንበጥ ብሎ ሲናገር ኢያሱን አካለ እግዚአብሔር እንደ ሂጅራ አሳልፎ ሰጠው ቃል አለ ትንቢት አለ ዛሬ ያሉ ሰዎች ቁመታቸው ረጅም ነው መሳሪያው ከባድ ነው እኛ እነሱን አናየን ቃሉ እናስተውሳለን እግዚአብሔር ያሻግራል
ጌታ ሲናገር ሁሉ ጉዳት ተናገረው ግን ማርና ወተት ወደምታፈሱ ሀገር አገባለሁ ብሎ ቃል ገብቷል ያለው ወደ ሁሉ አልተናገረም ኤርትራን አልተናገረም ኢየሩሳሌም አልተናገረም 31 መንግስታትን አልተናገረም ራብ አለ አልተናገረም ጥማት አለ አልተናገረም ሊሆን ያለው ወደ ከባድ ነው ይሄ ሁሉ አልተናገረም ጫፍ ላይ ቆሞ ጫፍን ተናገረ ትወርሳላችሁ አለ ከዛ በኋላ በዋና የማይሞከር ኤርትራ ኢያርኮ 31 መንግስታት የረሃብ ብዛት ሁኔታዎች ሁሉ በዛ በሁሉ ውስጥ ነው እግዚአብሔር እንደ ቃሉ ያሻገረናል ቀኝ ከፈርሳንት ለአንዳንዱ ኢያርኮ ሆኖ ባህል ለአንዳንዱ ኤርትራ ሆኖ ባህል ለአንዳንዱ ግለሰብ ሳይሆን መንግስት ተነስቶ ባህል ለአንዳንዱ የተማረ ለአንዳንዱ ረጃጅም ሰዎች ተራ ቦታ ያላችሁ የደከማችሁ ሰዎች ስሙኝ በቅርብ ጊዜ ውስጥ የምስራቅ ነፋስ ይነሳል ኢያርኮ ይደርቃል አሜን ኤርትራ ይደርቃል አሜን በደረቁ ትሻገራላችሁ አሜን እንደ ቃሉ ያሻግራችኋል አሜን እስያሳን ያሻግረኛል ያሻግረኛል እሰይ አሁን እንዲያርግጅ ታሪክ ያወራው አይደለም ትንቢት ያወራው ነው በአካል በሶሻል ሚዲያ እዚህ ቦታ ቆመ ለብዙዎቻችሁ አውርቼ አውቃለሁ የዛሬ አያረገውና ስሙኝ ድሮ ቢያቃለሁ ድሮ እዚህ ቀራ ወላይታ ሶዶ እዛ ቦታ እሄድ እየሰራው እንዲየውኩ እኔ በስጋ አባት እናት የለ ወንድሞቼ እህቶቼ እንዲ ነበርኩ አሁን ጌታ ያ ህይወት ያየው አይደለም ታሪክ ሆኖ ያወራው ነው ያለው አሁን የማረው አንድ ነገር አለ ከአንድ ወር በኋላ ዛሬ ያለበት ህይወት ለሰዎች ትምህርት እስከሚሆን ድረስ በጌታ ፍቅር እየናገራለሁ ታሪክ እስከሚሆን ድረስ እንዲነበርኩ ግን እግዚአብሔር በዚህ በአዲሱ አመት ነገር ሁሉ ቦታ አስይዟል አሜን ታሪክ ተቀየረ አሜን መልካም ሆነልኝ የምስራች መልካም ዜና ማለፍ ሆኗል መሻገር ሆኗል አሜን እስከኝ ድግ ከፈልከ እኔ በስ እኔ በቀላሉ ኢያርኮንም ኤርትራንም እሻገራለሁ ይወርሳለሁ ከነገ ሰኞ ጀምሮ እስከ ነገ አርብ ድረስ በጣም አስገራሚ በሆነ ጉብኝት ውስጥ ወደ 18 ሰዎች ትጎበኛላችሁ። ከነገ ሰኞ ጀምሮ እስከ ነገ አርብ ድረስ በሌሎች ሰዎች የማይደገም ድንቅና ታምራት ባታ ይጀምራል። አሜን። በሌሎች ሰዎች የማይደገም ነገር ባታ ይደገማል። አሜን። እስያን እንዲያል ግዚ ከዛሬ ጀምሮ እንዲህ ይሆናል። ንግግር ከንግግራቹ የከበደ ይሆናል። አሜን። ንግግር ከንግግራቹ የከበደ ይሆናል። አሜን። እንዲያል ግዚ ከዛሬ ማታ ጀምሮ የእግዚአብሔር ፎከስ ያገኛል። አሜን። ትንሹ ትልቁ ባተለ ምላስ አያነሳ። አሜን። ትንሹ ትልቁ ባተለ ምላስ አያነሳ። አሜን። እግዚአብሔር ያከብራል። እድሜ 10 ይሁን 15 ይሁን 20 ይሁን 25 ይሁን የቁጥር ጉዳይ አይደለም። ከዛሬ ጀምሮ የእግዚአብሔር ሞገስ ያገኛል። አሜን።
የተኛው ተፋርሶ አንተን አይደፍር የዚህ ቢሮ ከፍተህ ባዶ አትመለስ አሜን ያለቀ ነገር ካለ ከነገ ጀምሮ ይግባኝ ብላችሁ እንደ አዲስ ጀምሩ አሁን ቃል ወጥቷል ትላንትና በራሳችሁ ወጥተህ ነው በራሳችሁ ወጣችሁ ነው አሁን ቃል ወጥቷል አሁን ጊዜ ደርሷል ከዛሬ ማታ ጀምሮ መረቢ ባዶ አይሆንም አሜን ይሁን ባዶ አይሆንም አሜን መንገደኛው ባንተ ላይ አይነግስም አሜን መንገደኛው ባንተ ላይ አይነግስም አሜን እሱ ጉባኤ አንዴ መንገደኛው በኔ ላይ አይነግስም ይበል መንገደኛው በኔ ላይ አይነግስም ቁጭ በሉ ይህንን በል ተብያለሁ አይነግስም ድገሙስ መንገደኛው በእኔ ላይ በነገሬ ላይ በጌታ በኢየሱስም መንገደኛው በነገሬ ላይ አይነግስም አሜን በነገሮቻችሁ ላይ አይነግስም አሜን ሃሌሉያ ዳዊት ተነሳና ለበርሳቢ አንቺ የምወልደው ልጅ ከኔ በኋላ ንጉስ ይሆናል ብሎ ተናገረ ሊሆን የማይችል ነገር ግን ተናገረ ለኛ እግዚአብሔር በዳዊት ሆኖ ተናገረ ሰለሞን ይነግሳል ከሱ በእድሜ በመልክ በንግግር ጠንካራዎች አሉ እኔ አምኖን አለ አምኖንን ዳዊት በጣም ይወደዋል አሞን አምሶልም ማለት ቁመቱ መልኩ አስገራሚ ሰው አዶንያስም አለ ንግግሩ ጠባይ ነው ሆኖ አሞንም ቢኖርም አምሶልም ቢኖርም አዶንያስም ቢኖርም ዳንኤልም አለ የአብያ ልጅ አይምሮ መልካም የሆነ ሰው ዳንኤልም አለ ይትራም አለ ይሄ ሁሉ ከሰለሞን በእድሜ ትልቅ ናቸው ይሄ ሁሉ እያለ ግን ምንጩ በጣም አይታወቀው ሰለሞን ከኔ በኋላ ትነግሳለህ የሆነም ሆኖ በአንድም በሌ አምኖን ሞተ አብሶልም ሞተ ዳንኤልም ሞተ በመጨረሻ ግን አዶንያስና ሰለሞን ቀሩ ዳዊት በሕይወት እያለ አዶንያስ ከኋላ በኩሌላ ስራ ሰርቷል ከተማ ውስጥ ያለ ባለስልጣናትን ሁሉ ይዟል ኢየሱስ ጌታ ነው ኢየሱስ ጌታ ነው ቁጭ ያለው ሰለሞን ንግግር የምችለው አዶንያስ ያንን ዳዊት በሕይወት እያለ በጣም ንግግር የምችለው አዶንያስ በንግግሩ በሚላስ ከተማ ላይ ያለው መከራከያ ሰራዊት ዮአብን ጠለፈው በጣም አስገራሚ ነገር ነው ጳጳሱ አብያታራን ጠለፈው መፈንቅለ መንግስት ከተፈለገ መከራከያ ሰራዊትና ጳጳሱ ከተያዘ 99% ሳካ ተብሎ የሚታሰበው ይሄ ሁሉ አስተካክለ አቦጣ ጳጳሱ መጣ መከራከያ ሰራዊት መጣዋል ሐላፊ ሁሉ መጣዋል ዳዊት ይያለ ሰለሞን ይያለ በርሳቤ ይያለ ቃል ያለው ይያለ
ቃል የሌለው በንግግሩ ብቻ ታውጇል ተሾመዋል በሩጫ መጣና አንዱ መጥቶ ተናገረው ለናታ ተሾመኮ እናንተ ሰለሞን ይያላችሁ ተሾመኮ ያ ነው እንዴ ናታ መጣና ለበርሳቢ በርሳቢ መጣችና ለዳዊት ዳዊት እግዚአብሔር ብሏል ለባለም አልተናገረከም ካንቺ የወጣ ንጉስ ይሆናል ብለ ተናገረ አንተ ይያለ አሁን ወሬ እንደሰማነው ሆነ አዶንያስ ኮ ተሾመዋል ዳዊት አርጅቷል ዳዊት ቢያረጅም እግዚአብሔር አያረጅም እሺ ዳዊት ቢያረጅም ብርሲ እግዚአብሔር ግን ቃሉ ግን ቃሉ ግን ዳዊት አርጅቷል ዳዊት አርጅቷል እግዚአብሔር ግን ያው ነው ቃሉ ግን ያው ነው ሶ ከእንቅልፍ እንደምነቃ ተነሳና ቶሎ ብላችሁ አምጣዋለ ሰለሞንን አምጣዋለ ሰለሞን ለካ ያለ መናወጥ ቁጭ ብሎ አይናው ቃል ያለው አይናው ነካ ግን አትናወጥ በርሲ ወንበሪ ማንም አይወስድ በርሲ ቦታ ማንም አይዝ በርሲ ምንም ብፈጥን ምንም ብቸኩል በርሲ ያንተ ያንተ ነው በርሲ አንተ ሃሌሉያ ኢየሱስ ጌታ ነው በአዲሱ ዓመት እንዲህ ይሆናል አዶንያስ ይወርቃል ሰለሞን ይቀጥላል ሰለሞን ይቀጥላል አሜን ጠቱ አመጣ ሌላ ካህን ሾመ ከዛሬ ቀን ጀምሮ በኔ ቦታ አንተ ንጉስ ነህ ገና ሰለሞን ሲቀባ ምድሩ ሁሉ ተንቀጠቀጠች ይላል ኤማር ምርቱ እንዲህ ሆነች አይደለም አይዛብ የተማረ ያልተማረ ትላንትና ወርዘ ዞር ያለ ሰው ሁሉ ልባቸው ሁሉ ወደ ሰለሞን ነው አዘወረ አሜን የምስራች ዛሬ የሄደ ሁሉ ነገ ገና ይቀርባለው አሜን ዛሬ የራቀ ሁሉ ነገ ይመጣል አሜን ነካርክና ዛሬ የራቀ ሁሉ ነገ ይመጣል ዛሬ የራቀ ሁሉ ነገ ይመጣል የእግዚአብሔር አይን ወደ አንተ ይመለሳል እግዚአብሔር አንተን ይጎበኛል እግዚአብሔር ካንተ ጋር ይሆናል አሜን እቀረ የምል ሰው አለ ወንድሞቼ ካዱ አባቴ እንደዚህ ሆነ ባሌ እንደዚህ ሆነ ሚስቴ ልጆቼ ጓደኛ ሰው ብቻ እቀረ የምል ሰው አለ እርግጠኛ ሆኜ እናገራለሁ እንኳን ወንድሞቼ አይደለም እንኳን ዘመዶቼ አይደለም እንኳን ጓደኞቼ አይደለም ሩቅ ቦታ ያሉ ነጮችም ጥቁሮችም ገና ወደ አንተ ይወርፋሉ እግዚአብሔር ካንተ ጋር ይሆናል እሰብሰንደ አሹ ለሰው የማይቻል እግዚአብሔር ይቻላል ያለ መናወጥ ተቀድመሃል ተበልተሃል እንትና ሄዷል እንትና እንዲሆኑ አንተ ቀርተሃል ምንም እንዳትናወጥ የቀደሙትን የሚያስቀድም ቅባት በዚህ ወር ያገኛል አሜን በኑሮ የሚያስቀድም በጸጋ የሚያስቀድም አሜን በሀብት የሚያስቀድም አሜን እግዚአብሔር ካንተ ጋር ይሆናል አሜን ለካር ግን አትቀደም ብለውስ አትቀደም አልተቀደምክም ብለውስ አንተ አልተቀደምክም ሃሌሉያ አመናቱሉ እና እንደዚህ ይሆናል በድራማ የተሰራ ቤት ሁሉ ይፈርሳል አሜን በቃል የመጣ ቤት ሁሉ ይጸናል አሜን በድራማ የተዘጋጀ ዝግጅቱ ይፈርሳል አሜን እግዚአብሔር ቋንቋችሁ ሁሉ ያደባልቃል አሜን አንተና በሰዎች ልጅ ትቆማላችሁ አሜን እሰይ ነጋርግና በቃሉ ጸንተ ኑር በቃሉ ጸንተ ድራማ ይቅርብ ድራማ ይቅርብ የነሱ ድራማ ይፈርሳል የነሱ ድራማ ይፈርሳል ኢየሱስ ጌታ ነው አሜን እሰይ እሰይ ጻድቅ በእምነት
بهيوت ينورا قال يالو بامنت يشاغرا امين اتلوما ايه سميتي يالو اباتي رسال انات رسالج وندم يرسال جيتا غن يستاوسال በዚህ ወር እንዲህ ይሆናል። እግዚአብሔር ያስታውሳችኋል። አሜን። እግዚአብሔር ያስታውሳችኋል። አሜን። እግዚአብሔር ያስታውሳችኋል። አሜን። እሺ አንዴ ዘጉባዬ እግዚአብሔር ያስታውሰኛል። እግዚአብሔር ያስታውሰኛል። ሳልዋሽ ነው የማወራው። አልዋሽ። በኪዚያ ላይ ይታለ ቤኪ ናስቲ እሱ ቢገባም ባይገባም ማታ እሱ ጂጄ ብቻ ወደ መጸለያ ከመን ገባ ቦነ ሰዓት ላይ ዳዲ አተኛ ምንድነው ቆይ ልጅ እስቲ ስልክ ያወራው አይደለም ሰው ያወራው አይደለም ከዚህ በፊት በጊዜ ቤት ገብቼ ከነሱ ጋር ጫወታለሁ አልተጫወትኩም አንዳንዴ ከሃና ጋር ጸልዬ አውቃለሁ ዛሬ ሃንቾ ልጆቼ እንዳይጨሙ አንቺ እዛ ከነሱ ጋር ሁኚ እኔ ዛሬ ጌታ ምለኝ ነገር መስማት እፈልጋለሁ ብዬ አልዋሽ በጌታ ፊት ልጄ ይዤ ነው ማረው አዳር ሙሉ ሳልተኛ እየጸለኩ ነው ያደርኩ ጌታ መልካም አይደለም ጌታም ተናገረኝ ሊመጡ ያሉ ሰዎች አሉ ሄድ በል ተብዬ መጣሁ ከዚህ ጋር ተያይዘው በቂ ለትቀባ ጊዜ ደርሷል ታገለግላለህ እና ተንበርክ ጊዜ ጌታ ይባረክ ሳልሰማ ሰምቻለሁ ብዬ ባወራ ጌታ ይፈርዳል ቅድም ብያቸዋለሁ አስተማሪ አይደለም ሰባኪ አይደለም ወንጌላዊ አይደለም ነቢይ ነኝ የሰማው ነው የማወራው እናንተ ከየቤት ተነስታችሁ እዚህ ቤት የመጣችሁ አንተ ነቢይ ነህ ከምትለን በላይ ራሴ ማቆይኝ ዛሬ የሰማው አንተ ነግራለ ላንተም ላንቺም ጌታ እንዴ በል ብሎኛል ልጄ ወይ እየፈራው አይወርስም እየ ሰምቻለሁ ልጄ ወይ እየፈራው አይወርስም ሁለተኛ ነገር ልጄ ወይ አልዋሽም አልዋሽም ያልኩን ሁሉ አደርጋለሁ ያልኩን ሁሉ አደርግልሃለሁ በራእይ ያየው በትንቢት የሰማው ከነቢይ እንትና ከሐዋርያ እንትና ከማንም የሰማችሁ የመልካም ነገር አልዋሽም ይፈጽማለሁ እግዚአብሔር ብሏል ሶስተኛ ነገር በጣም የምትወደው ያንተ ነገር የምትወደው ስራ የምትወደው መኪና የምትወደው ልጆች የምትወደው ትዳሬ የምትወደው የኔ የምትለው ጉዳይ ማንንም ከእጂ አይወስድም ማንንም ከእጂ አይወስድም አሜን እዚህ እንዲያርግና የምወደው የኔ ነገር የኔ ነገር እኛም ጉባኤና ማገለግለው በኋላ በግል ልመለሳለሁ የምትወደው ለአንዳንዱ እዳ ተነሳ ለአንዳንዱ ሶ ተነሳ ለአንዳንዱ ክስ መጥቷል ለአንዳንዱ በሆነ ጉዳይ መጥቷል ወይነ የየቁተ የምርሷለ እግዚአብሔር እንዴ ላቸዋል የምትወደው ያንተ ነገር ከእጅ አይወጣ የምትወጁ ያንቺ ነገር ከእጅሽ አይወጣ ትዳራቹ አይፈተነ ስራቹ አይዘጋ ቸርቻቹ አይዘጋ እግዚአብሔር ካንተ ጋር ይሆና አራተኛ ነገር ከዛሬ ማታ ጀምሮ ጠላትህን እኔ አባትህ አስተለቅቀዋለሁ
ከሳሹን እኔ ራሴ አስተነቅቀዋለሁ ባንተ ክሳምር ለማይናገራለሁ ማን ይፈርታል እንዴት አደርካለሁ ጌታ በሰማይ የለም የምን አንድ ትውልድ አለ የምን አንድ ሰው እግዚአብሔር እንዲላቸዋል ከዛሬ ማታ ጀምሮ እኔ አባቲ አንተ ጠላት አስተነቅቀዋለሁ እግዚአብሔር ያስተነቅቃል እግዚአብሔር ያስተነቅቃል አምስተኛ ነገር ስማይ የመስዋዕትን በግ እኔ አባቴ አዘጋጅልሃለሁ ቀኝ ከፈርከና የመስዋዕትን በግ እግዚአብሔር ያዘጋጃል ደጋግሞ እስቲ የመስዋዕትን በግ እግዚአብሔር ያዘጋጃል ከየት ይመጣል እንዴት ይመጣል በየት በኩል ይመጣል ይሄ ሁሉ አትና አገባ እኔ ዛሬ ሆኜ መናገር ፈልጋለሁ ከነገ ሰኞ ጀምሮ ከነገ ሰኞ ጀምሮ እግዚአብሔር ለነገሪ የሚያስፈልገው ሁሉ ያዘጋጅልሃል ፈጽሞ ያዘጋጅልሃል ስድስተኛ ነገር ስሙኝ ከዛሬ ማታ ጀምሮ የአኬት ኦፈር ምክር እኔ አፈርሳለሁ አንተ የእግዚአብሔር ሰው አልሰማኸኝማ ከዛሬ ማታ ጀምሮ የአኬት ኦፈር ምክር የጠንካራ ምክር የሰዎች አንድነት እኔ አፈርሳለሁ እኔ አፈርሳለሁ እኔ አፈርሳለሁ እናንተ እዚህ ቦታ አላችሁ ስለ እናንተ ከእናንተ በኋላ በኩል የምሰበሰብ ስብሰባ አለ አይደለም አጃንዳ አለ አይደለም እግዚአብሔር እንዲህ ይላቸዋል ከዛሬ ማታ ጀምሮ ስብሰባውን በትኛለሁ ቋንቋቱን አደባለቃለሁ ጠንካራ አይኖርም እኔ እነሳልሃለሁ ኢየሱስ ጌታ ነው ቀኝ ፈሪሴ ከዚህ በኋላ ነገሬ ያማረ ይሆናል ሰባተኛ ነገር መንገደኛው እኔ መንገደኛ ቢላው መንገደኛ አዶኒያስ አይነግስም ቃል ያለው ሰለሞን በኢትዮጵያ ምድር ይሄ ወር ሳያልቅ ይነግሳል እዚህ አዶኒያስ አይነግስም አሜን ድንቁ ኢየሱስ ስምንተኛ ነገር ይጎበኛለሁ አወጣለሁ አውርስ ይጎበኛለሁ አወጣለሁ አውርሳለሁ የመጨረሻ የምትጠብቁ ጌታ በድንገት ይመጣል ቀኝ ከፈርከና ኢየሱስ ይመጣል በሲያንደ ድገሙና ኢየሱስ ይመጣል በሲያንደ ደጋግሙና ኢየሱስ ይመጣ በሳለ ሃሌሉያ ድንቁ ኢየሱስ ድንቁ ኢየሱስ ድንቁ ኢየሱስ እሰይ እሰይ አሹ እሰሹ በሳለ ሆኖ አልቆ ታገኛለህ ሆኖ አልቆ ታገኛለህ አሁን ሁሉ ሰው እጁ እንዲያርግ እኔ የጠራው አንተ አንድ ላለ ሁለት ላለ ሶስት ላለ አራት ላለ ዛሬ እንዲህ በሚል ሐሳብ ነው ጻድቅ በእምነት በሕይወት ይኖራል ስለዚህ አንተ በእምነት ስትቆም በእምነት አንተ ስትቆም እጅግ ከፈረን ቁጥር አሁን የፈራው አይወርስም እግዚአብሔር ማይዋሽ የምትወደው ነገር ከእጅ አይወጣ እግዚአብሔር ጠላትን ያስተነቀቃል የመስዋዕትን በእግዚአብሔር ያዘጋጃል አዶኒያስ አይነግስ የአኬጦፌል ምክር ይፈርሳል ቋንቋቸውን ያደባልቃለሁ ይጎበኛለሁ ይጎበኛለሁ አወጣለሁ አወርሳለሁ አትናወጥ የምትጠብቁ ጌታ በድንገት ይመጣል እጅን አወዛወዘን Oh,
በኢየሱስ ያስም ሁሉ